ሰላም ሰላም፣ እንዴት ናችሁ ያቢ ሚዲያ ቤተሰቦች? ዛሬ በአሪፍ ቪዲዮና በአጓጊ ነገር መጥቻለሁ ማለት ነው። ዛሬ እንደምትወዱት እርግጠኛ ነኝ፣ ምክንያቱም እንግሊዘኛን አላቅም ማለት ቀረ። ካሁን በኋላ እንግሊዘኛን በጣም በቀላል መንገድ ምናቀበት ግዴታ ትምህርት ቤት ሄዶ መማር ምናምን የለም፣ በስልካችን ብቻ እንግሊዘኛ ማወቅ እንችላለን ማለት ነው። በየትኛውም ዓለም ዳርቻ ሆነ እንግሊዘኛ በስልካችን ብቻ ማወቅ እንችላለን ማለት ነው። ስልካችንና ኢንተርኔት ብቻ ነው የሚያስፈልገን። ኤደን ትምህርት ቤት መማር ምናምን አያስፈልግም፣ ራስ በራሳችንን ማስተማር እንችላለን ማለት ነው። ሁላችሁም እንግሊዘኛ እንዴት እንደምናቅ ሰዎች ሚሴጅ ስልኩልን ደግሞ እንዴት እንደምንተረጉሞ አሳያችኋለሁ ማለት ነው። ያው እንደምታዩት እዚህ ጋር ትራንስሌት የሚላል። ይህ ትራንስሌት የሚለው እንግሊዘኞችን ይተረጉምልናል። የተለያዩ አረብኛ፣ ቻይኒዝ፣ የዓለም ቋንቋዎች በሙላ ይተረጉምልናል ማለት ነው። ስለሆነ አሁን ትራንስሌት የሚለውን አንዴ እንጫናለን። እንደምታዩት ያው ትራንስሌት የሚለው ይሄ ነው፣ ይሄን ይመስላል ማለት ነው። ትራንስሌት የሚለው ይሄ ነው። እዚች ጋር ለምሳሌ አሁን እዚች ጋር ኢንተርቴክስት የሚለው እኛ ምንፈልገውን ጽፋለን። ለምሳሌ አሁን እዚች ጋር ከእንግሊዘኛ እዚህ ጋር እንደምታዩት ከእንግሊዘኛ ወደ አማርኛ ነው የሚገለብጥል። አሁን እዚች ጋር እንግሊዘኛ ስለሆነ እንግሊዘኛ ማለት ምንጽፈውን ነው፣ ከየት ነው ኮንቨርት የሚያደርግልን? ይህ ማወቅ ያለባችሁ ወዴት ነው ኮንቨርት የምናደርገው። መጀመሪያውን እኔ ከእንግሊዘኛ ወደ አማርኛ ነው እንዲገለበጥ የሚፈልግ ስለሆነ እዚች ጋር እንዲጫነው እና እዚህ ጋር ወደ እንግሊዘኛ እዚህ ጋር ቀይረዋለሁ። ኢትዮጵያ ብዬ ላሳያችሁ። ኢትዮጵያ ያው ኢትዮጵያ ብዬ ጻፍኩት በእንግሊዘኛ። ያው እዚች ጋር በአማርኛ ኢትዮጵያ ብሎ ጽፎልኛል። እዚች ጋር ደግሞ ኢትዮጵያ ብሏል። በድምፅ ከፈለግን ደግሞ ይወጥ ኢትዮጵያ። ያው ኢትዮጵያ ብሎናል። በአማርኛ ደግሞ አይመጣልንም፣ ምክንያቱም ትራንስሌት አማርኛ ቋንቋ እስካሁን በድምፅ አላመጣልንም፣ በቴክስት ብቻ ነው ኮንቨርት የሚያደርግልን። በእንግሊዝኛ ግን ኢትዮጵያ የሚለው መጥቷል ማለት ነው። ያው እንደምታዩት ኢትዮጵያ ብሏል። እዚህ ጋር በእንግሊዝኛ ኢትዮጵያ ብሏል፣ በአማርኛ ኢትዮጵያ ብሏል። አሁን ኢትዮጵያን በሌላ ቋንቋ እናምጣው። ለምሳሌ እዚች ጋር አማሪክ የሚለውን እንጫ ነው። ከዛን በተለያዩ ቋንቋዎች አሉ፣ አፍሪካ፣ አረቢክ፣ የተለያዩ ነገሮች አሉ። እዚች ጋር የተለያዩ የዓለም ሀገር አለ። ያው የእናንተ የምትፈልጉትን ትመርጣላችሁ። እዚች ጋር የእናንተ ምርጫ ነው ማለት ነው፣ እንደ ምርጫችሁ። ቻይኒዝ የሚለውን አንድ እንጫ ነው። ያው ኢትዮጵያ በቻይኒዝ ላንጉጅ ይሄ ነው ማለት ነው። ይህን እስቲ እኔው አይሳይሎቢያ የኢትዮጵያ በቻይና ነው። በቻይና ሲጠራ ያው ኢትዮጵያን እኔው ማለት ነው። እኔ ቻይና ስለማላቅ ብዙም ልተረጉምላችሁ አልችልም፣ ግን ኢትዮጵያ በቻይንኛ የሚባለውን ወይ ትራንስሌት ሲታደረግ እኔው ይህን ይመስላል። ኢትዮጵያ በቻይኒዝኛ ማለት ነው። እዩት፣ እንስማው እስቲ በድምፅ አይሳይሎቢያ። ኢትዮጵያ ሲተረጎም እንደዚህ ነው ማለት ነው በቻይንኛ። እዚህ ጋር በእንግሊዝኛ ጻፈን፣ እዚህ ጋር ደግሞ በተለያዩ የዓለም አገር ላይ ይጽፍልናል ማለት ነው። ስለሆነ አሁን ምን ላድርግ መሰላችሁ? አሁን ቤተሰቦቼ አሁን ከአማርኛ ደግሞ ወደ ተለያዩ እንግሊዘኞችን እንገልብጥ ማለት ነው። እዚች ጋ እንግሊሽ የሚለውን አንድ እዚህ ጋር እንጫናለን። ከዛን እዚህ ጋር አማሪክ የሚለውን አንድ እንጫና። አሁን እዚች ጋር አማሪክ የሚለውን በአማርኛ ነው የምንጽፈው፣ ግዴታ በአማርኛ። ለምሳሌ በአማርኛውን ኢትዮጵያ ብለን እንጽፋለን ማለት ነው። ኢትዮጵያ ከዛን እዚች ጋር ጎ የሚለውን እንጫ ነው። ያው በቻይኒዝኛ ያው እናመጣውን እዚህ ጋር እንገልብጠው ማለት ቻይኒዝ የሚለውን እንጫ ነው እና ወደ እንግሊዘኛ ላርገው። ኢትዮጵያ በአማርኛ በእንግሊዘኛው ኢትዮጵያ መጣል ማለት ነው። በተለያዩ የዓለም ቋንቋዎች ከፈለግን ደግሞ ያው እዚች ጋር ይህን እየተጫን ነው። ያው እዚች ጋር እየተጫን ነው። ያው ይመጣልናል እንደዚህ። የምንፈልጉትን ቋንቋዎች እየቀየራችሁ ኢትዮጵያ የሚለውን መጻፍ ትችላላችሁ ማለት ነው። እዚች ጋር ለምሳሌ የምትፈልጉትን እዚህ ጋር ትጽፋላችሁ። ከዛ እዚህ ጋር ኮንቨርት ያደርግላችኋል፣ ወደ የምትፈልጉት ቋንቋ ይገለብጥላችኋል ማለት ነው። ለምሳሌ አሁን ከሌላ ቴክስት ላይ አምጥተን እዚች ጋር እንዴት ኮንቨርት እንደምናደርግ ላሳያችሁ። እኔ ዋትሳፕ ላይ ልግባና በእንግሊዝኛ የተጻፈልኝን ሜሴጅ ላሳያችሁ ማለት ነው። እዚች ጋር ለምሳሌ አሁን ከዚህ ጋር ዌራሪው የሚለውን አንድ ልጫ ነው። ከዛ እዚህ ጋር ኮፒ ልበለው። ከዛ ተመልሻውን ወደዚህ ጋር ልግባ። እዚች ጋር ልጫ ነው። እዚህ ጋር በእንግሊዝኛ ስለተጻፈኝ እዚህ ጋር አማሪክ የሚለውን ወደ እንግሊዝኛ፣ እዚህ ጋር ደግሞ ቻይኒዝ የሚለውን ደግሞ ወደ አማሪክ ልገልብጠውና እዚች ጋር ላጥፈውና ኮፒ ያረኩትን ፔስት ልበለው። ጎ የሚለውን ልጫ ነው። የት ነው? ዌር አር ዩ? የት ነ? በቀላል መንገድ ሰዎች የላኩልኝን ወይ የተለያዩ ዌብሳይት ላይ እየገባን ኮፒ እያደረጋችሁ እዚህ ጋር ፔስት እያደረጋችሁ በምትፈልጉት ቋንቋ መገልበጥ ትችላል። ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ፣ በዓለም ላይ ያሉትን ቋንቋዎች ኮንቨርት ማድረግ ትችላላችሁ ማለት ነው። እርግጠኛ ነኝ ወዳችሁታል ብዬ አስባለሁ። ይህም ቪዲዮ ደግሞ ላይክ ማድረጋችሁን እንዳረሱ፣ ለአቢ ሚዲያ ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ። ይህን አፕሊኬሽን ደግሞ ለማግኘት ደግሞ
ሁላችሁም ወደ ፕሌይ ስቶር ላይ ትገባላችሁ። ከዛ እዚህ ጋር ሰርች ባር ጋር ትጫኑታላችሁ። ትራንስሌት ብላችሁ ትጽፋላችሁ። ይሄው በዚህ መንገድ ይመጣልና አንዴ ትጫኑታላችሁ። ከዛ ነው እዚች ጋር ጎግል ትራንስሌት የሚለው አለ። ከአንድ ቢሊየን በላይ ሰው ዳውንሎድ አድርጎታል ማለት ነው እንደምታዩት። ከዛ እዚህ ጋር ኢንስታል እንለዋለን። ለሰከንዶች ዋል ወይ ለሁለት ለሶስት ደቂቃ እንጠብቀዋለን ማለት ነው። 25.69 ሜጋባይት ነው ማለት ነው ጎግል ትራንስሌት ማለት ነው። ያው ዳውንሎድ አድርጎ ጨርሶልናል። ከዛ እዚህ ጋር ኦፕን የሚለውን እንጫናለን። ያው እንደምታዩ በቀላል መንገድ እንደዚህ ከፈተልን ማለት ነው። እንደዚህ ያረጋችሁ መጠቀም ትችላላችሁ። እንደወደዳችሁት እርግጠኛ ነኝ። ላይክ ሰብስክራይብ እና ሁሉ ጊዜ አዳዲስ ቪዲዮ ስለቅ ደግሞ ኢንተርፌሽን ምልክቷን ኦል ማረጋችሁ እንዳረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።